ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ሰላም ነን ያለ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ በአዲስ ቪዲዮ ስመለስ አንድ ሰው ፍራንክ ለማድረግ ነው። ፍራንክ የማደርገው በስልክ ነው። ያው አረብ ሀገር አብዛኛውን ጊዜ ስለማንገናኝ በስልክ ነው ፍራንክ የማደርገው። የአጎቴ ልጅ ነው። እስኪ ምን እንደሚል አብረን እንሰማለን። ከዛ በፊት ግን ስለ ፍራንኩ ልንገራችሁ። አንድ ጓደኛ ነበረችኝ። አረገዘች ነው የምለው ልጅ ዝም ብዬ በቃ ያው ሚስት አለች። በዚህ አጋጣሚ ሚስት አለችኝ አስተዋውቃችኋለሁኝ። ከዚህ አሁን ያው የስራ ቦታ ስለሆነ ነው እንጂ አስተዋውቃችኋለሁኝ። የአንድ ልጅም አባት ነኝ እና ምንድን ነው የምለው በቃ ለሚስት ይናገራለሁ ብላለች። በቃ ወይ እሷን ዝም እንድትላርግልኝ ወይም ደግሞ በቃ ሚስቴን አስተባብረህ ይቅርታ እንድታደርግልኝ ነው እንትን የምትልኝ ነው የምለው። እና ምን ይላል እሷን ይደግፋል ወይስ እኔን ይደግፋል? ባለቤቴን ማለት ነው። ምን እንደሚል አብረን እንሰማለን። አሁን እንደውላለን በቀጥታ ወደ እሱ ጋር። فلا تتم حسب الطريقة التي استعملتها. فضلا تأكد من الرقم الصحيح وشكرا. Your call cannot be completed as dialed. Please make sure you entered the correct number. مكالمتك አይሰራም እያለ ነው። ቆይ እስኪ ሌላ ቁጥር እንሞክር። ደግሞ ለሌላው ቁጥሩ እንሞክረው እስኪ። ወይም እስኪ በሜሴንጀር እንደውልለት። በነገራችን ላይ በዚህ ፍራንክ ሶስት ሰው ነው የማደርገው፣ አንድ እህቴን፣ አንድ ደግሞ ያጎቴ ልጅ አለ። እየጠራ ነው። እንዴት ነህ? አማን ነው? ሰላም ነህ ወይ? እግዚአብሔር ይመስገን። አንተስ? ደህና ነህ? ተኝታ ነው እንዴ? ምን ሆነ ነው የምትንጠራራው? ታኝታ ነው? እንደዛ ነገር ይወጣል ወይ ነበር። እንዴት ነህ? ሰላም ነው? አለሁ እግዚአብሔር ይመስገን። አንተስ እየበረታ ነው? ደህና ነኝ አለሁ። ቅድም እኮ ትንሽ ስራ ላይ ስለነበርኩኝ አላነሳሁም። ግማሽ አይደለ እንደ እኔ እዚህ ምድር ሰማው ተደፍቶብኛል። አንተ ግማሽ ትላለህ። ከባድ ችግር ውስጥ እኮ ነኝ አለሁት። እኔ እንጃ ብቻ መፍትሄም የሚገኝ አይመስለኝም። ብቻ ግን ያው ምናልባት መፍትሄ ከተገኘ ላማክር ብዬ ነው። ምንድን ነው እሱ? አንዴ የሆነ ስህተት መቼም ልመልሰው አችልም እኮ። የሚስተካከል አይመስለኝም። ምንድን ነው እሱ? ምን ሆነ ነው? ከባድ ስህተት ነው እንጂ ዞሮ እንግዲያም ወጣ፣ ቀድመሃትም ወጣ። አንተ ትስቃለህ። ብሞት ይቻለኝ ነበር እንደዚህ ተሚሆን። ኧረ በቃ አምላክ እና እኔ እንጃ በቃ እስካሁን ራሱ እስከ ዛሬ ራሱ በቃ ምንም የማደርገው ነገር ስለጨነቀኝ ከራሴ ጋር ተብሰለሰልን ነበርኩ። ስለዚህ በቃ ለአንድ ሰው ለተንፍሰው እና ይለይለት ብዬ ነው። ግን ያው በቃ እንደዚህ ለምን ሆነ እንደዚህ ለምን ሆነ ሳይሆን እንድምትለኝ የምፈልገውን በቃ መፍትሄ ካለው መፍትሄ እንድናበጅ ብቻ ነው። ወይም ደግሞ መፍትሄ በቃ ይሆናል መሰለኝ። ጉዳዩ ቀላል አይደለም። እንግዲህ የመጣ ነገር ካለ መጣ ነው። እሱማ ምን ይደረጋል። ከመጣ በኋላ ሳይመጣ ነበር መጠንቀቅ። እና ችግሩ ምን መሰለህ? እዚህ ሞላ ከመንጣቱ በፊት ማለት ነው
እየሰማ ነው? ታዲያ እኮ አይሰማህም? እየሰማሁ ነው። እንዴ እየሰማሁ ነው። እዚህ ሞላ ከመንጣፉ በፊት ብቻዬን አልነበርኩ እና አንድ የሆነ ልጅ ነበር፣ አንድ ሁለት የመጣ ነበር እዚህ ማለት ነው። ሴቷ እና ወንድ ነው ደግሞ አንተም ሆኖ። እሺ እሺ፣ ሲጀመር እኮ አንተ እንደ ስጋ አይደለም እኮ አሁን እየነገርኩ ያለሁት በጭንቀት ልፈነዳ ነው። ሳፈወርቅ እኮ ወንድ አይደለም። እሺ የምትለው እሺ። እና አሁን ልጅቷ ነፍሰ ጡር ናት። ታንተው ተው ተመስገን፣ ተው አታላቅጥብኝ። እና እኮ ጥያቄ እኮ ነው እያጠራው እኮ ነው። ነፍሰ ጡር ናት። ስለዚህ እሱ ብቻ ቢሆን ችግር አልነበረው ወይ ወንድም ጋ ነው ሄጄ የምወልደው ወይ እናት ጋ ነው፣ ያለበለዚያ ደግሞ ቀጥታ መጥቼ ጃዛ ቤት እናገራለሁ አለች። አንተ ልደብ ነው ህይወቴ እንዲመሰቃቀል ትፈልጋለህ እንዴ? አንተ እንዴ ታዲያ እናንተ ተፈራ ለመናገር እኔ እነግርልሃለሁ። በሽታ ችግር የለው መንገሩ እኮ አይደለም ቁም ነገሩ። ከተነገረ በኋላ ህይወቴ ቢመሰቃቀልስ? ትመሰቃቀል ነው የመጀመሪያው ጊዜ እኮ ነው የተመሰቃቀለው። ቆየሁ እኮ ትመሰቃቀል። እኔ እንደዛ እንዲሆን አልፈልግማ። ያኔ ተሳሳትኩኝ። እየቀለድክ ነው ግን ሰውዬ። እየቀለድክ ነው ይለኛል እንዴ? እየቀለድኩ ይመስላል እንዴ? ከአንተ ጋር እቀራረባለኝ ወሬው እንዴ? አንተም አታረገው። ወይኔ እንደገና ደግሞ እሱ ጋርም ደግሞ ልጅቷም ማን የምትመጣው እሱ ጋርስ? እኔ እያለሁ እሱ ቤት ምን አይነት ሴት ነው የምትገባው? ቅድሙንም መፍትሄ ሰጠኛለ ብዬ ነበር እኮ አሁን እያወራ ያለሁት እንጂ እንድትቀልድብኝ አልነበረም። ይህ ደግሞ ምን ሆነ ነው ብዬ ደንግጬ ነበረ። ለቀልቡ ወሬ ነው ጠቅሽ ያስነሳኝ። ፕራንክ አልታረገኝ ነው የምን ፍራንክ ነው የምታወራው? አንተዬ በዚህ ፍራንክ አለ እንዴ መሆኑ ነው? እኔ በቃ አሁን የምፈልገው ወይ ልጅቷ ዝም እንድትል ነው፣ ወይም ደግሞ ሸጋ እንድታሳምኑ ላይ ነው የምፈልገው። ከመስተዋት ጋር ሆናችሁ ለመስተዋት ነገር ያላደር በቃ እንደምንም ብላችሁ ማሳምን ነው በቃ። እንዴ ታዲያ ህይወት ይበትንትን ይባል? ያኔ እዛ አሳምኑ የምትለው እንዴት አድርጎ ነው እሷ እንድታምን ነው የምፈልገው? ታጣቅ ነው ወይስ ለምን ሌላ ጋር እንዳትለኝ ንገሩልኝ ነው። ልጅቷ እኮ ሲጀመር ማለት ነው ልጅቷ እኮ እያስፈራራችኝ ነው። ቤተሰብ ጋር ሄዳለኝ ካለች ደግሞ ያው ይሰማል። እዚህም ብትመጣ ያው ይሰማል። ለውጥ የለውም። ስለዚህ ያለው ነገር ምንድነው? ያው ፊት ለፊት በቃ ችግሩ እንትን ማለት ነው የሚሻለኝ። ምክንያቱም በዛም ሆነ በዚህ መሰማቷ ይገርማ። ልጅቷ በቃ ሁለት አማራጭ ነው የሰጠችኝ። ያናት ጋር ሄዳ ወይ ሄጄ ነው ወልደው ያ ደግሞ እዚህ ለሚስት እነግራታለሁ ነው ያለች። ችግር የለም እኛ ጋር ተመጣ እኛ ጋር ተንታና ተወለድና ልጁ በእግሩ ትሄድ፣ ቀይ ምንጣፍ አንጥፈን ተኛ ቤት አንስተን እናንተ ቤት ድረስ አበባ ምናምን ጎዝጉዘን እንወስዳለን። በእግሩ ድቅ ድቅ ትሄድ ጋር ያለ መፍትሄ እንድትሰጠኝ እኮ ነው እኔ እየጠየቅኩ ያለው። ሌላ ነገር ምን እንዲሆንልህ ነው የምትፈልገው? ነው ምን መፍትሄ አለ? ምን አንተ እንደዚህ ቢሆን እንደዚህ ግን አልሆነብህም። አንተ እኮ ምን አይነት መፍትሄ ትሰጣለህ? እዚህ ላይ ምን እንደሆነ ነው አንተ የምትፈልገው? በቃ ወይ ልጅቷን የተወሰነ ጊዜ እንሰጠኝ ዝም እንድትል ማለት እንድታሳምኑ ነው፣ ወይም ደግሞ ሸጋን በቃ ያኔ ይቅርታ እንድታደርግልኝ ነው። ሸጋ ይቅርታ ታደርግልህ ጠይቃት። የሚያዋጣህም ይሄ ነው ማለት። ስለዚህ ሌላ ነገር ምንም መማረግ የለህም። ስለዚህ እኔ ምንም ልረዳህ አልችልም እያልከኝ ነው? ምን እረዳለሁ? ምንም ልረዳህ አልችልም። ታሞ ተመመቀቅ አስቀድሞ መጠቀቅ ነው። ይህ እኮ በማንኛውም ሰው ሊያጋጥም ይችላል። እንደዚህ ያኔ ማለት እኔ ሲጀመር በቃ የሆነ መፍትሄ ትሰጠኛለህ ብዬ ነበር አንተ ጋ የደወልኩት። አስ መፍትሄ ምንም አይሰጥም። ያለ ነገር ሌላ ነገር ሊብሎ መፍትሄ ትሰጣለህ። አንደኛ ባለትዳር ነህ። እሱን መቼ እሱን ደጋግመህ እንድትነግረኝ እኮ አይደለም። እኔ አሁን እኔ እዚህ ጋር እየጠየቅኩ ያለው መፍትሄ እንድትሰጠኝ ነው።
ወደ መፍትሄ እኮ እመጣለሁ። ግን አልሆነም፣ በአንተ ላይ እንደማይሆን አውቃለሁ። እኔ ግን ቢሆንም አንተ ብኮን ባለትዳር ላይ ገብተህ አንተ ብሆን ምን አይነት መፍትሄ ትሰጣለህ? አንደኛ ባለትዳር ነው፣ ሁለተኛ ተልጅቷ ጋር አብራችሁ ናችሁ ያላችሁት። አጋጣሚ እንኳ ተሳሳቱ ምናምን አትል፣ ከሚስት ጋር አብራችሁ ናችሁ ያላችሁት። አንተ እኔ እዚህ ላይ ገብቼ ምን አይነት መፍትሄ እንድሰጥ ነው የምፈልገው? ቢኖረ ራሱ ምንም አይነት መፍትሄ አልሰጠም። በአንተ ላይ ቢደርስ ምን ታደርጋለህ? መፍትሄ መጋፈጥ ነው እኮ። በአንተ ላይ ቢደርስ ምን ታደርግ ነበር? ራሴን ባጠፋ ይሻለኝ። ጭራሽ አንተ ሰዓት ላይ በዚህ ሚዲያ ከፈቀፍክ ነው። ታሳዝነኝ ነበር። እውነት ቢሆን ግን እውነት አይደለም ማለት እውነት አይደለም። እንዲ አይሆንም፣ ይሄ ነገር እንደምሆን አውቃለሁ። እንዲ አውቃለሁ። እኔ ነኝ አንተ እኔ ነኝ እንዲ አንተ እኔ እኮ እኔ ነኝ አንተ ነ አውቃለሁ። አንተ ነው እና ታዲያ እንዴት ደ አታረገውም? አንተም ካላረኩትም ማመቻ ትጨነቅ ከርም ነበር እኮ። አንተም አታረገውም፣ ሁለተኛም ደግሞ አይሆንም። ታረከው የጭንቅላት ላይ ችግር አለብህ ማለት ነው። ግን አንተ የምትገርም ሰው ነህ። ምን ገርማለሁ ማለት ሰው ተጨንቆ ደውሎልህ አንተ እየሳቅህ ከማላገር እንደዚህ እንደዚህ ብታደርግ ይሻላል፣ በዚህ መንገድ ይህንን ችግር ብትፈታው ይሻላል ነበር ማለት ያለብህ። አንተ እኔ እንደዚህ ያለ ነገር መጥቼ ለፋቸው እንደዚህ እንደዚህ ነው ብዬ ብነግርህ እኔ ህይወት ላይ ገብተህ የሆነ ነገር አልሰጥም። ግን በቃ ላለ መፍትሄ እንኳን ቢያንስ እንደዚህ ብታደርግ በዚህ መንገድ ሊሆን ይችላል ብትለኝ ምን አለበት? መፍትሄ የለውማ። እንዲህ መፍትሄ የለውም? እንዴት የለውም? ምንም የለውም። ገብተህ መጋፈጥ ነው ተሚሰገር አፈር ብላ። ለማንኛውም የዩቱብ ቪዲዮ እየሰራሁ ነበር፣ ጭራሽ ምንም ልታምን አልቻልክም። የሞተና እሺ ጀመር ካንተም ግን ተንኮለኛ ነህ አንተ። ቆይ እንዴት ነው ላታምን ያልቻልከው? እንዴ አንተ እንደማታደርገው አውቃለሁ። አንተ ትንሽ የሚጠራጠር ሰው ጋር ምናምን ሲሆን ምናልባት ሊያምን ይችላል። የሚቀራረብ ነገር የተመጣ ደግሞ መጣ ስትለኝ ውሸትም እንደሆነ የገባኝ ደግሞ መጣ ስትለኝ እሱ ጋር መምጣት ስለማልችል ገባኝ። እንዴ ነው መምጣት የማትችለው? ቀላል ትችላለህ። ማረባ ሰው ነው መፍትሄ። አንተ እንደዚህ ያለው ላይ እኮ ይከብዳል እኮ ሆናል። እኔ ደግሞ ምን መፍትሄ ሰጠኛለህ ብዬ ነበር። መጣሽ አንተ የምን ብታስብ አገኘው። ለማንኛውም ሁለት ሰው ፍራንክ አድርግበታለሁ በሱ ከተሳካልኝ። ይህንን ግን እለቀዋለሁ። ያንተ ነገር ችግር የለውም አልሽል። በቃ ግን እንደዚህ የተመታሃት በልሽ ይመችህ ያላሽ ቻው።